ፍልሰተ ምእመናንን የሚገታ መልካም አስተዳደርን የሚያሰፍን ምጣኔ ሀብትን የሚያስጠብቅ አሰራር ወንን እንዲያደርግ ህዝበ ክርስቲያኑ በጉጉት እንደሚጠብቅ ግንዛቤ መወሰድ አለበት። ለሀገር ሰላምና አንድነት በተደጋጋሚ ምህላና ጸሎት እንዲደረግ ይቅርታ እንዲጨምር ሰላማዊ የሆነች ሀገር እንድትኖር የሃይማኖት አባቶች ትምህርት ወንጌልን የማስተማር ኃላፊነት ከመቼውም ጊዜ በላይ አለባቸው ብሏል ፓትርያርኩ። ቂም በቀል እንዲከስም ይቅርታ እንዲያብብ ያለማቋረጥ የሽምግልና ሥራ መስራት ከሁላችን ይጠበቃል። ቅዱስ ሲኖዶስ የህዝቡ እረኛ እንደመሆኑ መጠን አባቶች ከየሀገረ ስብከታቸውና ከህዝባቸው ሳይለዩ ህዝቡን ሊመሩ ሊያስተምሩ ሊያስታርቁና ሊያጽናኑ ይገባል። ህዝቡም የአባቶችን ድምጽና ትምህርት ምክርና ተግሳጽ በአክብሮት ተቀብሎ ሊፈጽም ይገባል። ፖለቲከኞች የሀገር ሰላምና አንድነትን የጋራ አጀንዳ አድርገው እንዲሰሩ ጥሪ ቀርቧል። ሀገርንና ህዝብን ለማገልገል በመንቀሳቀስ ላይ የሚገኙ ተፎካካሪ ፓርቲዎችም ለግጭትና ለመለያየት በር ከሚከፍቱ ተግባራትና ቅስቀሳዎች ተቆጥበው የሀገር ሰላምና አንድነትን የጋራ አጀንዳ አድርገው ችግሮች ሁሉ በውይይትና በውይይት ብቻ ለመፍታት በቁርጠኝነት እንዲሰሩ ኃይለ ቃል መጠቀምና ስም ማጥፋትን እንዲያቆሙ በዚህ አጋጣሚ በሃያሉ እግዚአብሔር ስም መልእክታችንን እናስተላልፋለን። የጎንደር ከተማ ነዋሪዎች ለተፈናቀሉ ወገኖች ከ12 ሚሊዮን ብር በላይ ድጋፍ አደረጉ። ቤተ እስራኤላውያንና የአማራ ብዙሃን መገናኛ ድርጅት ሰራተኞችም በተመሳሳይ ድጋፍ አድርጓል። የጎንደር ከተማ ነዋሪዎች የተፈናቃዮችን አንድ ቀበሌ መልሶ የመገንባት እቅድ በመያዝ ነው ገንዘቡን እንዳሰባሰቡት የታወቀው። ጎንደር ከተማ ላይ የተመሰረተው ኮሚቴ የከተማ ነዋሪዎች በማስተባበር ነው ገንዘቡን ያሰባሰበው። በዚህም ከ12 ሚሊዮን ብር በላይ በማሰባሰብ ለአማራ አደጋ መከላከል ምግብ ዋስትና ማስተባበሪያ ፕሮግራም እና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን አስረክቧል። ገንዘቡ ለታሰበ ዓላማ እንዲውልም ለመንግስት ገቢ ማድረጋቸውን የገቢ አሰባሳቢ ኮሚቴዎቹ ተናግረዋል። በተመሳሳይ ቤተ እስራኤላውያን 580613 ብር እንዲሁም የአማራ ብዙሃን መገናኛ ድርጅት ሰራተኞች ለተፈናቃዮቹ 117250 ብር ያልና የአልባሳት ድጋፍ አድርገዋል። ዘገባው የአብርሃም በእውቀት ነው። የባህር ዳር ዩኒቨርሲቲ ለአማራ ክልል ተፈናቃዮች ከ2 ሚሊዮን ብር በላይ የሚገመት የእህልና ገንዘብ ቁሳቁስ ድጋፍ አደረገ። ዩኒቨርሲቲው ተፈናቃዮች እስኪቋቋሙ ድጋፉን አጠናክሮ እንደሚቀጥል አስታውቋል። አቢብ አለሜ ዘግቦታል። ከአማራ ክልልና ከተለያዩ ክልሎች ከ107,000 በላይ ዜጎች ተፈናቅለው በተለያዩ አካባቢዎች በሚገኙ 20 ጊዜያዊ መጠለያ ጣቢያዎች ይገኛሉ። እነዚህን ዜጎች መልሶ ለማቋቋም ከ1.5 ቢሊዮን ብር በላይ የሚያስፈልግ መሆኑን ተከትሎ በቀረበ የእርዳታ ጥሪ መሰረት የተለያዩ ግለሰቦችና ተቋማት የድጋፍ እጃቸውን እየዘረጉ ነው። የባህር ዳር ዩኒቨርሲቲም ለተፈናቃይ ዜጎች ከ2 ሚሊዮን ብር በላይ ድጋፍ አድርጓል። ግብርናና አካባቢ ሳይንስ ኮሌጅ ያው የራሱ የምርምር ጣቢያ አለው፣ ሪሰርች ሳይት አለው። በዛ ያመረትነውን በቆሎ ወደ 650 ኩንታል ያመረትነው 750 ኩንታል ነው። የተወሰነ ኩንታል ለምርምር አስቀርተን ወደ 650 ኩንታል በቆሎ፣ 32 ኩንታል ስንዴና 30 ኩንታል ጤፍ አምርተን ነበር። ይህም ደግሞ በጠቅላላ ወደ 710 ኩንታል ለተረጂ ወገኖቻችን እንዲደርስ ፍላጎትም ስለነበረን ይሄ ተሳክቶልናል። ወንድሞች እህቶቻችን ናቸው በዚህ ችግር ላይ ያሉትና ዩኒቨርሲቲው ከዚህ ተልእኮውም አንጻር የህዝብ ተቋም እንደመሆኑ መጠን ህዝቡ በችግር ጊዜ ላይ አብሮ ሊቆም የሚገባ ዩኒቨርሲቲ በመሆኑ ያንን ታሳቢ በማድረግ የተደረገ ስለሆነ ዩኒቨርሲቲው ከፍ ያለ ደስታ እየተሰማው ነው ይህን የሚያደርገው እና ለመፈናቀል ምክንያት የሚሆኑ ጉዳዮች መቅረት እንዳለባቸው ወጣቱ ውስጥ ገብተን የምንሰራቸው ስራዎች አሉ። እንግዲህ እኛ ቅድም እንደገለጽ ነው የኮሚኒቲ ሰርቪስ ወይም የማህበረሰብ አገልግሎት ድጋፎች ያልናቸው እነዚህ ሁሉ የሚያካትቱ ስለሆነ ዩኒቨርሲቲው በቅድ ውስጥ እያካተተ እነዚህ ሁሉ ጉዳዮች ወደ ማህበረሰቡ ገብቶ ይሰራል ብለን ተስፋ እናደርጋለን። የተፈናቀሉ ዜጎችን ቤት መልሶ ለመገንባት ተጨማሪ ገንዘብ ያስፈልጋል ያሉት በአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽነር አቶ አማረክ እንዴ ናቸው። ድጋፉን ለሁሉም ተፈናቃይ ዜጎች በፍትሐዊነት ለማዳረስ እየሰራን ነው ያሉት አቶ አማረ በአጠቃላይ በዛሬው ዕለት የባህር ዳር ዩኒቨርሲቲ 2,057,232 ብር ድጋፍ
ለክልሉ አደጋ መከላከልና ምግባስና ፕሮግራሞች እና ለዩ ድጋፍ የቢሾ አካባቢዎች ኮሚሽን ያበረከተ መሆኑን ነው። ይሄ እንግዲህ ርክክቡን መፈጸም ሳይሆን በትክክል ለተፈናቃዮች ደግሞ መድረስ ስላለበት የክልሉ አደጋ መከላከልና ምግባስና ይሄንን ዛሬ ተደረገልን ድጋፍ በትክክል ለተፈናቃዮቹ ፍትሃዊ በሆነ አግባብ ሊደርስ በሚችልበት አቋዋን የስርጭት ተግባሩን ያከናውናል ማለት ነው። ከባህር ዳር ዩኒቨርሲቲ ማህበረሰብ ለተፈናቃዮች የልብስና የጫማ ድጋፍ ተደርጓል። ሁሉም ህብረተሰብ የልብስ ድጋፍ እንዲያደርግም ጥሪ ቀርቧል። ሁልጊዜም ዝም ብለን የምንጥላቸው ጫማዎቻችን፣ ልብሶቻችን እየሰበሰብን እንደዚህ ችግር በሚፈጠርበት ጊዜ ብቻ ሳይሆን በየአካባቢው በምናገኘው በማህበረሰባችን ውስጥ ሁነን እነዚህን ልብሶች እያጠራቀምን ብንሰጥ ለእኛ በጣም ሞራል ሳቲስፋክሽን ለእኛ አንደኛ አእምሯችን ይረካል። ሁለተኛ ነገር ደግሞ ዘመዶቻችን ወገኖቻችን እየደገፍን ከጎናቸው መሆናቸውን እያገዝናቸው ነው። ይሄ ለነሱ የዕለት ጉርሳቸውን የዕለት ልብሳቸውን ብቻ አይደለም የሞራል ሳቲስፋክሽን እነሱ ከኛ ጎን እነሱ ከ እኛ ከነሱ ጎን መሆናችንን የምናስረዳበት ነገር ስለሆነ እጅግ በጣም አስፈላጊና ከምንም በላይ አዘውትረን በየጊዜው ልምዳችንን ልናደርገው ባህላችንን ልናደርገው ማንኛውም ማህበረሰብ ሁልጊዜም የራሱን በበላ በጠጣ በለበሰው ቁጥር ከኔ በታች ምንማን አሉ ብሎ ማሰብ የሚንችልበት ከተለያዩ የሀገሪቱ ክፍሎች ለተፈናቀሉ የአማራ ክልል ዜጎች ከታቀደው 1.5 ቢሊዮን ብር ለመሰብሰብ የተቻለው 320 ሚሊዮን ብር ብቻ መሆኑን ከኮሚሽኑ ያገኘነው መረጃ ያመለክታል። የባህር ዳር ዩኒቨርሲቲም ከዚህ ድጋፍ በፊት የ2 ሚሊዮን ብር ድጋፍ ማድረጉ የሚታወስ ነው። በአማራ ክልል በየአመቱ ከ40 ሺህ በላይ ሰዎች በሳምባ ነቀርሳ በሽታ እንደሚታመሙ የክልሉ ጤና ጥበቃ ቢሮ ገለጸ። በክልሉ የሳምባ ነቀርሳ በሽታ ከሚተላለፍባቸው መንገዶች መካከል መስኮቶቻቸው ያልተከፈቱ የህዝብ ተሽከርካሪዎችን መጠቀም አንዱ ነው ተብሏል። አርገውን ታደሰ። እንደ ዓለም የጤና ድርጅት መረጃ ቲቪ በ10 እጥፍ ለኤችአይቪ ህሙማን ቀዳሚ የሞት ምክንያት ነው። በሽታው እድሜንና ጾታን አይለይም። እድሜያቸው ከ5 ዓመት በታች የሆኑ ህጻናት፣ አረጋውያንና የኤችአይቪ ህሙማን ይበልጥ ለዚህ በሽታ ተጋላጭ ናቸው። ቲቪ 80% በላይ የሚያጠቃው ሳምባን ሲሆን ከተያዘው ሰው ወደ ጤነኛው ሰው በቀላሉ በትንፋሽ ይተላለፋል። በሽታው በቲቪ ከተያዙ ሰዎች ጋር በተፋፈገ ክፍል አብሮ በማደር አብሮ በመስራት በቀላሉ ይተላለፋል። ለቲቪ በሽታ ተጋላጭ ከሚያደርጉን ሁኔታዎች አንዱ መስኮታቸው ያልተከፈቱ የትራንስፖርት መገልገያዎችን መጠቀም ነው። ምን ያህሎቻችሁ ናችሁ ስለ ቲቪ በሽታ በቂ እውቀትና የትራንስፖርት መገልገያዎችን ስትጠቀሙ በቂ አየር እንዲገባ መስኮቶችን የምትከፍቱት? በባህር ዳር ከተማ ያነጋገርናቸው አሽከርካሪዎችና ነዋሪዎች እንዲህ ብለውናል። የቲቪ በሽታ ማለት ያው በትንፋሽ የሚተላለፍ በሽታ ነው። በሙቀት የሚመጣ በሽታ ነው። ይሄ ነው ቲቪ በሽታ። ያው በጉንፋን እንደሚመጣ አውቃለሁ። ጉንፋን ይዞን ነው ቶሎ ወደ ሐኪም ቤት ካልሄድን እንደሚተላለፍ ወደ ቲቪ ያውቃሉ። ቲቪ በሽታ ምን እንደሆነ አላውቅም። ገበሬ ነኝ፣ ምን እንደሆነ አላውቅም። መተላለፊያ በእጅ ግራ ይግባ በእግር ይግባ ምኑን አውቀዋለሁ። ሙቀት በሚሆን ሰዓት ይከፍታሉ፣ ሙቀት በማይሆን ሰዓት ደግሞ ንፋስ ምናምን መታን ምናምን እያሉ አይከፍቱም። እንደውም ዝጋልን ምናምን ይላሉ። አብዛኞች ደግሞ እነዚህ መጫት ምናምን የሆኑት ልጅ ምናምን ሲይዙ መስታወቱን ምናምን ዝጋልን ምናምን ይላሉ እና ያው በሽታው በምን እንደሚተላለፍ ስላላወቁት ይመስለኛል። በቃ በቅዝቃዜ ጊዜ አንደኛ ሙቀት የለም፣ አናስበውም፣ አንከፍተውም። ንፋስ እንዳይመታን ብለን እንዘጋዋለን። ከሌለ እኛም የምንፈልግ መድረሳችን ነው። ገበሬዎች ነን፣ ሩጠን ገበያ እንመጣለን፣ ሩጠን ለቤት ለመመለስ እናስባለን። አሁን መቸኩል እኔ መኪና ባጣም በእግሬ ለመድረስ ነው ለቤት የምሞክረ እንጂ ሙቀት ካልሆነ እንዴት ይከፈታል? ቲቪ ከያዛቸው ሰዎች ውስጥ ቢያንስ 25% የሚሆኑት ይሞታሉ። ሌሎቹ 25% የሚሆኑት ደግሞ ቋሚ የሳል ቁራኛ ሆነው በሽታውን እያስተላለፉ ይቆያሉ። በአማራ ክልል በየአመቱ ከ40 ሺህ የማያንሱ የቲቪ ህሙማን ይገኛሉ። በአለማችን 1/3 የሚሆነው ህዝብ ውስጥ ቲቪ በውስጡ ተደብቆ ሳይታወቅና ጉዳት ሳያደርስ አብሮ ይኖራል። በሽታን የመቋቋም አቅማችን ሲዳከምና ሁኔታዎች ሲመቻቹ የሚያጠቃ በሽታ ነው። ስንወድቅ ነው እሱ የሚነሳ፣ ስንነሳ ይደበቃል። ስለዚህ ይሄን ነገር ለመከላከል ወዲያው ከምልክቶቹ አንዱ ሳል ሊሆን ይችላል፣ ትኩሳት ሊሆን ይችላል፣ ማላብ ሊሆን ይችላል፣ የደረቱ ጋት ሊሆን ይችላል፣ ወይም እዚህ ጋር እብጠት ሊሆን ይችላል። እነዚህ ሲኖሩ ሕክምና ማግኘት መመርመር ይቻላል። ሕክምናውና ምርመራው በመንግስት የጤና ተቋማት በነጻ ይሰጣል። በግል የጤና ተቋማት ትንሽ አገልግሎት የአገልግሎት ክፍያ ተከፍሎ ኦልሞስት በነጻ በሚመስል ደረጃ እየተሰጠ ይገኛል። የአማራ ክልል ጤና ጥበቃ ቢሮ የበላይ በመሆን በሽታውን ለመከላከል ከክልሉ መንገድና ትራንስፖርት ቢሮ ጋር በጋራ እየሰራ ይገኛል። በመኪና ለረጅም ሰዓት የሚጓዝ ሰው
መኪና ውስጥ ማን ቲቪም ሚኑር አይኑር አይታወቅምና ለረጅም ሰዓት ሚጓዝ ከጎናችን ያለው ሰው የቲቪ ህሙም ቢሆን ሁሉንም ሰው መበከል ይችላል። ስለዚህ አሽከርካሪዎች፣ ረዳቶች ይህን አውቀው መስኮቶች እንዲከፈቱ ጠዋት ጠዋትም አካባቢ እኛ አግሪመንት ላይ የደረስ ነው ሜሴጆች እንዲተላለፉ ሰው መስኮት ዝጋ አትዝጋ ከመጨቃጨቅ ህብረተሰቡ አውቆ መስኮት የመኪና መስኮትን በመክፈት ቲቪን መከላከል እንደሚቻል ህብረተሰቡ አውቆ የራሱን ጤንነት እንዲጠብቅ። የአማራ ክልል መንገድና ትራንስፖርት ቢሮ የህዝብ ግንኙነት ባለሙያ ወይዘሮ ታምራለች ተስፉ ስርጭቱን ለመቀነስ በተለይ በትራንስፖርት ለሚጠቀሙ ሰዎች፣ ሹፌሮችና ረዳቶች አስፈላጊውን ትምህርትና የግንዛቤ ማስጨበጫ ስራ እየተሰራ ነው ብለዋል። በተለይ አዲስ መናኸሪያ ላይ ደረጃውን የጠበቀ የድምጽ ማይክ አለን። በማይክ ለመጠቀም እቅድ ይዘናል። በበራሪ ወረቀት ለተለያዩ በስብሰባ ላይ ጠርተን ዞኖች የዘጠኝ ወር ሪፖርት ለመገምገም ዞኖችን ጠርተን ነበር። እዛ ላይ እነሱ እያራቡ ደግሞ በድርሻቸውን እንዲወጡ እድሉን ፈጥረናል። በበራሪ ወረቀት አሁን ተገናኝተናል። ነገ ደግሞ የመድረክ ግንዛቤ ሊፈጠር ይችላል። የክልሉ ጤና ጥበቃ ቢሮ ከክልሉ መንገድና ትራንስፖርት ቢሮ በተጨማሪ ከዩኒቨርሲቲዎች፣ ማረሚያ ቤቶችና ብዙ ሰራተኞች በአንድ ላይ ከሚሰሩባቸው ተቋማት ጋር በአንድ ላይ እየሰራም ይገኛል። በምስራቅ ጎጃም ዞን እነብሴ ሳር ምድርና ጎንቻ ሲሶ ነሴ ወረዳዎች የመርሻ እንቅስቃሴ ተጀምሯል። በወረዳዎቹ የግብዓት አቅርቦት እጥረትና የስርጭት ክፍተት መኖሩን አርሶ አደሮች ተናግረዋል። በስፍራ የሚገኘው ዘጋቢያችን ይገርማል አማረ ተጨማሪ መረጃ ሊያደርሰን በስልክ መስመራችን ላይ ይገኛል። እንደምን አመሸ ይገርማል? እንደምን አመሻችሁ? ደህና ነን። እስኪ የእርሻ እንቅስቃሴው ምን እንደሚመስል እስኪ ያደርሰን። እንግዲህ እነብሴ ሳር ምድር ወረዳና ጎንቻ ሲሶ ነሴ ወረዳዎች በመኸር እርሻ ዝግጅትና በግብዓት አቅርቦት ረገድ ያለውን እንቅስቃሴ ተዘዋውረን ለመቃኘት ሞክረናል። በሁለቱም ወረዳዎች የዝናብ ስርጭቱ ከአንድ ሳምንት ጀምሮ የተሻለ በመሆኑ አርሶ አደሩ ማሳውን ከአንደኛ እስከ ሶስተኛ ዙር ማረስ እንደቻለ ነው አርሶ አደሮቹ የገለጹልን። እኛም በቦታው ተገኝተን ለመመልከት ነው የቻልነው። ማዳበሪያና ምርጥ ዘር ከቀረበላቸው ደግሞ የተሻለ ምርት ለማግኘት እየሰሩ መሆኑን ነው አርሶ አደሮቹ ጨምረው የነገሩን። በተለይ በእነብሴ ወረዳ የግብዓት አቅርቦትን በተመለከተ በየማህበራቱ የእቅዳቸውን ከግማሽ በላይ ቢገባም በስርጭት በኩል ከፍተኛ ችግር መኖሩን በ013 ቀበሌ ተገኝተን መመልከት ችለናል። አርሶ አደሮቹ ከሳምንት በላይ ስራ እየፈቱ በመመላለስ የሚሰጣቸው በማጣታቸውም እየተንገላቱ መሆኑን ነው የነገሩን። የቀበሌው ሊቀመንበር የአማራ ብድርና ቁጠባ ተቋም ባለሙያዎችን ለማነጋገር ጥረት ብናደርግም የእምቢተኛነትና ፈቃደኝነት ችግር ፈጥረውብናል። ይህንንም ይዘን የነብሴ ሳር ምድር ወረዳ ህብረት ስራ ማስፋፊያ ጽህፈት ቤት ኃላፊን አቶ ጌትነት አክሎ ግን ጠይቀናቸው በሰጡ ምላሽ በተወሰኑ ቀበሌዎች ክፍተቶች መኖሩን አምነዋል። በዚህም የአማራ ብድርና ቁጠባ ተቋም ባለሙያዎችና እንዲሁም የማህበራት ሰራተኞች ተናበው ባለመስራት የመጣ እንደሆነ እና ችግር በፈጠሩ ሰራተኞች ላይም እርምጃ እንደሚወስዱ ነው የተናገሩት። በጎንቻ ሲሶ ነሴ ወረዳ የግብዓት አቅርቦትን በተመለከተ የእቅዳቸውን ከ70% በላይ አስገብተው ለአርሶ አደሩ እየተከፋፈለ መሆኑን በቦታው ተገኝተን ተመልክተናል። አርሶ አደሩም ምስክርነቱን ሰጥተናል። ነገር ግን የበቆሎ ምርት ዘር እጥረት መኖሩን አርሶ አደሮቹ አልሸሸጉም። በዚህም ችግር እንዳጋጠማቸው ይናገራሉ። የጎንቻ ሲሶ ነሴ ወረዳ ህብረት ስራ ማስፋፊያ ተጠሪ ጽህፈት ቤት ኃላፊ የሆኑትን አቶ አለሙ አበባውን ጠይቀናቸው በአሁኑ ሰዓት ከ65,000 ኩንታል በላይ ለአርሶ አደሩ መከፋፈሉን የሚነግሩት የተፈጠረውን የበቆሎ ምርት ዘር ከአቅራቢ ድርጅቶች ጋር በመነጋገር ለማቅረብ እየተሰራ እንደሆነም ጠቁመውናል። ችግሩ የተፈጠረው ከ100 ኩንታል በላይ ከአቅራቢ ድርጅቶች ቀደም ብለው እንዳስገቡና ዝናብ ባለመጣሉ ምክንያት አርሶ አደሩ ለመውሰድ ወደ ኋላ ያለበት ሁኔታ ወይም ችግሩ እንዲፈጠር አድርጎታል ነው ያሉት። ነገር ግን ከአንድ ሳምንት ወዲህ ዝናብ በመጣሉ ምክንያትና የበቆሎ እርሻቸውን ለዘር በማዘጋጀት በብዛት አርሶ አደሩ የበቆሎ ምርት ዘር ጥያቄ አቅርቧል። በዚህ መሰረት የመጣውን አከፋፍለን ተጨማሪ 40 ኩንታል ደግሞ ከአጎራባች ወረዳ ሁለት እጅን መሴ በማምጣት እንዳከፋፈሉና አሁንም ያለውን ችግር ለማቃለል አስፈላጊውን ጥረት እንደሚያደርጉና በቅርብ ጊዜ ሁኔታዎችን ለማስተካከል እየሰሩ እንደመሆኑ ነው የገለጹልን።
በአሁኑ ሰዓት የዝናቡ ስርጭት በጥሩ ሁኔታ ላይ ያለና በተለይ በጎንቻ ሲሶ ነሴ ወረዳ የግባት ስርጭቱም በአርሶ አደሩ ዘንድ በፈለገው መጠን እየወሰደ ያለበትና በቅዳቸው የያዙትም 90,000 የሚደርስ ኩንታል በቅርብ ጊዜ አሟልተው የአርሶ አደሩን ፍላጎትን ማርካት እንደቻሉ ነው እንግዲህ ከሳቸው ያገኘነው መረጃ የሚጠቁመው። ይሄንን ይመስላል። አሁን በሁለት ወረዳዎች ለመቃኘት የሞከርነው ዘገባ ይሄንን ነው የሚመስለው። መልካም ባልደረባችን ይገርማል ለማረ በስልክ ገብተ በቀጥታ መረጃ ስላደረስከን ከልብ እናመሰግናለን። መልካም ጊዜ። ወደ ቀጣዩ መረጃ አልፋለሁ። የጎንደር ከተማ አስተዳደር የንጹህ መጠጥ ውሃ ምንጭ ያንገረብ ግድብ በደለል እየተሞላ ነው። በዚህ ሳቢያ የከተማዋ ነዋሪዎች ለከፍተኛ ውሃ ችግር መጋለጣቸውን ተናግረዋል። የከተማ አስተዳደሩ ውሃና ፍሳሽ አገልግሎት ጽህፈት ቤት በበኩሉ በከተማዋ የሚታየውን የውሃ ችግር ለመቅረፍ እየተሰራ መሆኑን ገልጿል። አለምናዛናው ዝርዝር አዘጋጅቷል። የጎንደር ከተማ የንጹህ መጠጥ ውሃ ምንጭ አንገረብ ግድብ በደለል እየተሞላ ነው። በ1984 ዓ.ም ተጀምሮ በ1994 ሲጠናቀቅ የ21 ሜትር ጥልቀት ነበረው። አሁን ላይ ወደ 12 ሜትር ዝቅ ብሏል። በውሃ ተሸፍኖ የነበረው የግድቡ ክፍል ለደለል ቦታውን ለቋል። የጎንደር ከተማ ነዋሪዎች የጎንደርን የውሃ ችግር ያስታገሰው አንገረብ የውሃ ግድብ ጥልቀት ነበረው፣ አሁን ግን በደለል ተሞልቷል። በዚህ የተነሳ በውሃ እጥረት ተቸግረናል ብለዋል። ድሮ ውሃ ችግር በጣም ጎንደር ውሃ ችግሯ መከራ ነበር። አሁን ግን ይሄ ከተገድብ ወዲህ ጥሩ ነበር የምንኖረው። አሁን አመት ውስጥ ግን በጣም ነው የምንሰቃያለ ውሃ ችግር በየቦታው። እንግዲህ ግድቡ ሲጀመር ይሄ አሁን የምታዩት ወለል በጣም ዝቅተኛ ቦታ ነው የነበረው ዝቅተኛ ቦታና ብዙ ውሃ የሚያቀፍ ቦታ ነው የነበር። እዚህ እንዲያውም አሁን ልክ ወለል መስሎ የሚታየን ነገር ተውጦ ነው እንጂ አሁን ትልልቅ ድንጋዮችም ነበሩ ወጣ ብሎ የሚታዩ። እነዚያ ሁሉ አሁን በደለል ተሸፍነው የምታዩት ውሃው በጣም አነስተኛ ውሃ ነው ያለው። በእኔ ግምት ሩቡ ብቻ ነው አሁን ያለ ብዬ ነው የምናገረው። እና ውሃው የለም ሞቷል፣ ደርቋል ማለት ይቻላል። ደለል ነው ሞልቶት ያልምታዩት። እስከ ዳኔ ነበር የሞላኔ ነበር። አሁን ግን አንድየውን ደርቋል። በዚህኛውም በዚህኛውም አቅጣጫ ቆሻሻ ይመጣል፣ በሁለት አቅጣጫ ማለት ነው። እና ያንን መንግስት አልተመለከተውም፣ አላየውም። እሱ ነው የሞላው። ሁለተኛ ደለሉ ነው የሞላው። እኔ ሳውቀው እንደዚህ አይደለም ወንዙ። አሁን የውሃ እጥረት አለ በጣም እየተቸገርን ነው። የጎንደር ከተማ አስተዳደር የውሃና ፍሳሽ አገልግሎት ምክትል ስራ አስኪያጅ አቶ ባያየ ነው በግድቡ ላይ በደለል የመሞላት ችግር ከአመት አመት እየጨመረ ነው። በዚህ አመት በላቀ ሁኔታ የጨመረው በግድቡ የላይኛው ተፋሰስ ቤቶች መገንባታቸው ነው። ቤቶች እንዲነሱም ስምምነት ላይ ተደርሷል ነው ያሉት። ከበፊቱ ትንሽ ላቅ ያለ የደለል የመሞላት እድል አጋጥሞታል። ይህም የሆነው እንግዲህ በከተማችን በተፋሰሱ የላይኛው ክፍል የተለያዩ ግንባታዎች በዚህ አመት ተገንብተዋል። ህገወጥ ሰፈራዎችም አሉ። እነኝ የሆነው እንግዲህ ግድባችንን አደጋ ላይ የሚጥል ደለል እየገባ ነው ያለው ማለት ነው። ይህንን ለማድረግ ለመከላከል ተቋማችን ያደረገው ምንድን ነው? ከከተማ አስተዳደሩ ጋር በመነጋገር በተደጋጋሚ ጊዜ በተፋሰሱ የላይኛው ክፍል ምንም አይነት ግንባታዎች እንዳይደረጉ፣ በአካባቢው ላይ ምንም አይነት ሰፈራ እንዳይደረግ በርካታ መጻጻፎችና ምልልሶች ተደርገዋል። ያም ሆኖ ግን እንግዲህ በዚህ አመት እንዳያችሁት በላይኛው ተፋሰስ በርካታ ቤቶች ተሰርተዋል። ለከተማ አስተዳደሩ ጥናቱ ቀርቦ ከጥናቱ በኋላ በላይኛው ተፋሰስ የተገነቡ ግንባታዎችና ሌሎች ነገሮች በሙሉ እንዲነሱ ስምምነት ላይ ተደርሷል። ካሁን በፊት በግድቡ ላይ ጥናት አድርገው የነበሩት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ሙሉቀን አዳነ በየአመቱ በደለል እንደሚሞላና በዚህ ከቀጠለም በ13 ወይም 14 ዓመት አገልግሎት እንደማይሰጥ በጥናታቸው ጠቁመው ነበር። የጎንደርን የውሃ ችግር ለመቅረፍ ከወዲሁ በተጠና መልኩ መሰራት አለበት ያሉት ዶክተር ሙሉቀን የቆላ ድባ የውሃ ፕሮጀክትና የመገጭ ግድብ የውሃ ችግሩን ያስታግሳሉ፣ ሆኖም ግን ከህዝቡ ብዛት አንጻር በቂ አይደለም ብለዋል። የመጀመሪያውና አፋጣኝ መፍትሄ ተደርጎ የተወሰደው የክልሉ መንግስት በጀት ደግፎ ሁለት ጥልቅ የውሃ ጉድጓዶች ጣና አካባቢ ተቆፍረው ከቆላ ድባው የውሃ መስመር ጋር ተገናኝተው ውሃ ለከተማው የሚያቀርቡበትን አንድ አማራጭ ተወስዷል። አንደኛው ጉድጓድ ኦልሬዲ ተጠናቆ የውሃ መስመሩም ካልኩህ መስመር ጋር ተገናኝቶ የተወሰነ ውሃ አሁን ለከተማው እያቀረበ፣ ይሄም ግን አሁን የከተማውን የውሃ ችግር አይፈታውም። ስለማይፈታው
መገጭ የሚባል አካባቢ ቀደም ብሎ በፌደራል መንግስት የተያዘ የውሃ የመስኖና የመጠጥ ውሃ ግድብ ፕሮጀክት አለ። ይሄ ፕሮጀክት በታለመለት ጊዜ ማለቅ አልቻለም። ግን ይሄ ፕሮጀክት ቢያልቅ ያለቀ አይደለም፣ አሁንም ከችግር የወጣ ፕሮጀክት ስላለ አይደለም። ይሄ ፕሮጀክት ግን እንደምንም ቢያልቅ ከግድቡ ከሚይዘው 30% ውሃ ለከተማው የመጠጥ አገልግሎት እንዲውል፣ 70% ውሃው ደግሞ ለመስኖ አገልግሎት እንዲውል ነው ዲዛይን የተደረገውና አንዱ ተስፋችን አሁን የመገጭ ግድብ ነው። ለሰዓቱ የዘጋጁ ዜናዎች እነዚህ ነበሩ። ታገስ መንገሻ ዜናዎችን ወደ እናንተ አደረስኩ። መልካም ጊዜ።